አርፋች አንድ ሰፈር ነው ያደግነው አንድ ዩኒቨርሲቲ ተማሪ ብሩክ ፈታ ያለ ነው ጨዋታ ያደምቃል ጨዋታም ያውቃል እሱ ካለ ይሳቅ ድምጽ አይጠፋም ስድስተኛ ክፍል አልፈልግም ተብሎ የተላከለትን ደብዳቤ አባቱ አግኝቶበት የመጣውን ጠረባ ለፍቺም ደርሳልኛላ እያለ የሚጦልበውን ጦላባዎች እያቀመመ ሲያጫውተን አፉን ከፍቶ የማይስቀል ነበር። ታላቅ ወንድሙ ላይ የሚሰራውን ተንኮል የግድያ ሙከራ የሚመስሉ ድብዳባዎችን ኮስተር ብሎ በፊዛም ፊቱ እያወጋ ያዝናናን ነበር። ግሬድ ሲሰቅልም ሲሹቅም ማላገጡ የሚጠበቅ ነው። በዙሪያው የማንጠፋው ፍሬንዶቹ ላይ እንዳይደብረን አድርጎ ለጨዋታ ፐርፐዝ ብቻ ይቀልድብናል። ብሩክ እንደ ጃካራንዳ ዛፍ በዙሪያው የሚያጅበው አይጠፋም። ሰው ይወደዋል፣ ከሰው ጋር ይጋጭም። መከባበር የማይደራደርበት ዋነኛ ፖሊሲው እንደሆነ በደንብ የሚቀርበው ሁሉ ያውቃል። የጠበቀ ወዳጅነት ያለን ደግሞ በይበልጥ እናውቀዋለን። ብሩክ ለኔ ወንድሜ ነው የማልለው ባልንጀራነትን ማሳነስ ስለሚመስለኝ ነው። ብዙ ሳቅና ጭንቀቶችን ተጋርተናል። በድዬ ሳለው አግዞልኛል። እስከ ድክመቱ ተቀብየዋለሁ። ጓደኛዬ ነው። ምንም ሳይኖረን ጊዜ ብቻ ያያለን ነው ነፍሳችን የተናበበው። የጓደኝነት ትርጉም መተንተን ሳንጀምር ነው የተወዳጀነው። እኔ ታላቅ ወንድሙ የጀመረውን ቢዝነስ ተቀላቅዬ በሂደት ብዙ ሳንቲም ማግበስበስ ጀመርኩ። ብዙ ሀብት ባገኘው ቁጥር መፍጨርጨር ይጠነከረ። ነገሮችን በውሎዬ ስለምመዝን እነጫነጫለሁ። ብሩክ ነገሮችን ከሱ አንጻር ስለሚያይ መነጫነጫ አይገባውም። ብሩኬ ቀለኝነቱ መፍዘዝ ጀመረና መገለጫው ያልሆነ ጨለምተኝነት ወረሰው። ምሬቱን ቀልቤን ሰብስቤ አሰላስዬ አላውቅም። መንገዱን ለመደልደል አልጣርኩም። ከጮኛው ጋር የሚያጋጥመውን ግጭት በምሬት ሲነግረኝ ቀልቤን ሰብስቤ ከጊዜያዊ ስሜት የገዘፈ ይሆናል ብዬ አላሰብኩም። የድሃ ልጅ መሆኑ አይዞህ የሚለው አለመኖሩን ሲጠቅስ አብሬው ከማሸብሸብ የዘለለ ጊዜ ሰጥቼው ምን ላግዘው ከኔ ምን ይጠበቃል ብዬ ላፍታ ሰላስ ያላውቅም። እድገት ላይ በመመሰጤ ያሉኝን በረከቶች ለማስተዋል አልተቻለኝም ነበር። ያሉንን እየጣልን የምናመጣው አዲስ ስኬት እንደምን የምንፈልገውን ደስታ ሊያመጣልን ይቻለው ይሆን? ለስራ ኔትወርክ የማይሰራበት ቦታ ከርሜ ስመጣ እንድንጠጣ እንድንስቅ ደወልኩለት። ግን ስልኩ ዝግ ነው። ደጋግሜ ደወልኩ። አሁንም ስልኩ ዝግ ነው። ስልክ ማጥፋት፣ ስልክ አለማንሳት፣ ለብቻው መሆን አዲስ ያመጣው ፋሽን መሆን ጀምሯል። ቤቱ ሌር ተነሳው። ፀሐዩ ሐሩር ነው። ዘንድሮ ፀሐዩን ለማምለጥ እንደ ዝናብ መጠለልና መሮጥ መጀመራችን አይቀርም። የድሮ ሰፈሬ ደረስኩ። የና ብሩኬ ደጅ ላይ ድንኳን ተደኩኗል። ብሩኬ አያቱ ጠንካራ ህመም እያንገላታቸው እንደሆነ ነግሮኝ ነበር። አያቱ በህይወቱ ደማቅ ስፍራ አላቸው፣ ይወዳቸዋል። እንደ ወንድሙ ነበር የሚያዋራቸው፣ እንደ ጓደኛቸው ነበር የሚያጫውቱት። ከልጅነት ጀምሮ የምናቀውን ሰው ማጣት ህመሙ ብርቱ ነው። ድብርትና ምሬት ሳይጣባው አያቱ ሳይተኙ ለመድረስ ነበር የሚሮጠው። እርምጃዬን ቀስ እያደረግኩ ወደ ድንኳኑ ሲሄድ የሰፈራችን ለቀስተኞች አይን እኔ ላይ አረፈ። አጎነበስኩ። ቀስ ብዬ የድንኳኑ መግቢያ በር ላይ ያገኘሁት ወንበር ላይ ቁጭ አልኩ። በቀስታ ቀና ብዬ ብሩኬን ባይኔ ሳስሰው ወንበር ተደርድሮ በተቀመጠ ፍራሽ ላይ የደከሙ አያቱን አየኋቸው። ፍጥጥ ብዬ እንዳየኋቸው አስታውሳለሁ። ካጠገባቸው
እናቱን አየኋት በጥሩ መንፈስ አላየችኝ አይኔ ወደ ተሰቀለው ፎቶ ተምዘገዘገ ከዛ ሰዓት በኋላ የሆነውን ብዙ አላስተውስም ለቀበሌ መታወቂያ ብሎ አብራን ሄዳን የታነሳ ነው የብሩኬ ፎቶ ተሰቅሏል በጣም እንደጮኩ አስተውሳለሁ እናቱን ሄሩቴን እየወደኩ እየተነሳው የሆነውን ለመጠየቅ ፍራሹ ጋር ለመሄድ መሞከሬንም አረሳሁት የሆነውን ሁሉ አለማወቅ የተገለጸላቸው ረጭ ያለው ለቅሶ ቤት ታወቀ ሁኔታዬ ያሳዘናቸው ሰዎች አብረውኝ ያለቀሱ ይመስለኛል አያቱን አንቄ ጋሽ በላይ ጓደኛው ቴት ሄደ ብሩኬ የት ሄደ አልኳቸው በዛ ለእጃቸው አቅፈውኝ በትኩ ስንባት አጅበው እጁን በእጁ በላ አሉኝ እግሬ አልጻና ያለ ይመስለኛል ብዙ ሰዎች አዙኝ ክንዴን ክንዴን ብዬ ጮኩኝ ሰው ለካ እንዲህ ደካማ ነው የቻልኩት መጮህና የሆነውን መካድ ነበር በቀን ብዛት ተበረታታው ያወራነውን ሳሰላስለው ኋላ መቅረት ሲንጠው እንደነበር ገባኝ ጨለምተኝነቱ ለመኖር ያለውን ፍላጎት ቀድሞ እንደገደለበት ገባኝ ለካስ ማስተዋል አቅቶኝ ነው እንጂ ሁሉም ነገሩ ይገባ ነበር አብረን ብንሆንም ለካ ተለያይተን ነበር ለካ እሱ ነበር ጓደኛዬ እንጂ እኔ ጓደኛው አልነበርኩም አናቱ ላይ በፍጥነት የወረረውን ሽበት ከስትረስ ከመብሰልሰል የተፈጠረ መሆኑን አልጠረጠርኩም ነበር ተሳክቶላታል የምባለው እኔ ነገሮች ሲጠሙብኝ አንዳንድ ነገሮች ሲከፉብኝ ይቻለም እንደምትሰለቸኝ አውርቼው አላውቅም ራሴ ልገለው እንደነበረ ነግሬው አላውቅም ሽራፊ ፈገግታ በሐሩር ፀሐይ ጤዛ እንደመፈለግ ሆኖብኝ ሳለ የሞከርኩት ሙከራዎች ሲከሽፉ ከሰው ሁሉ አነስኩኝ ስሜት ሲበላኝ ብቻ መሆን ሲጨፍርብኝ አለመፈለግ ስሜት ሲወዘውዘኝ ያለኝን ነገር ሁሉ ያፈሰስኩበት ተስፋዬ ሲጠፋ ህልሜ ሰፍቶኝ ስንከላወስ የምሸሸግበት ጥግ ሳጣ በማምነው ሰው ስካድ እድለቢስነት እንዳልጠላጠር አድርጎ ሲመሰክርብኝ ራሴ ልገለው ዳርቶኝ ነበር መዳዳቴን እንዴት ድል እንደነሳሁት ሳልነግረው አምላኬ ጋር ሙጥኝ እያልኩ አንዳንዴ በረከቶቼን ፈልፍዬ ለራሴ እየተረኩ አንዳንዴ ጭላንጭል ብርሃኔ ላይ ተመስጬ ብሞት የምሰብራቸውን ሰዎች አዝኜላቸው አንዳንዴ ክችቻልኩበትን ጉዳይ እያላለሁ አንዳንዴ ግትርነቴን እየገሰጽኩ አንዳንዴ ሆስፒታል ያሉ አካላቸው የማይታዘዝላቸው ነፍሶችን እየረዳሁ አንዳንዴ እስረኞችን እየጠየቅኩ ነው ራሴ ላይ የራራሁት ሳልለው ይሄ ትግሌ ለብሩኬ ትርጉም ሊሰጠው እንደሚችል ማሰብ አልተቻለኝም ነበር የምንወዳቸውን ሰዎች ምን ያህል እንደምንወዳቸው ካለጡት እንዴት መረዳት ያቅተናል ለራስ ሰው አለመድረስን ያህል አርፋጅነት የለም Thank you.